ሰላም ጤና ይስጥልኝ። ባላገሩ ማህበረሰቦች በመላው ዓለም የምትገኙ ባገሩ የምትገኙ ሰላማችሁ ይብዛ። ዛሬ ታህሳስ 19 በዕለተ ገብርኤል 2014 ሐይቅ መሀል ከተማ ላይ እንገኛለን። እንደምታዩት እንግዲህ የወሎ ጭስ በጥሩ ቡና ፏፏ አድርገው ተቀብሎናል። ሐይቆች ሐይቅ በጣም ተወዳጅ ከተማ ነች፣ ታሪካዊ ቦታ ነች። በእስልምና በክርስትና ታላላቅ አባቶች የሚገኙባት ታላቅ ሀገር ናት። ጨዋ ሀገር፣ ጀግና ሀገር። ሰሞኑን እንግዲህ ወራሪው ኃይል ወደ አማራ አፋር ክልል መጓዙ እና ወረራ ማድረጉ ይታወቃል። ሐይቅ እንግዲህ በስጋት ለነበረባችሁ አሁን እዚህ የተገኘሁት እዚህ ግራና ቀኝ ሁለት አባቶች መሀል ያሉ ሐይቅ ሰላም መሆኗን መረጋጋቷን መታችሁ እንድትጎበኙ መታችሁ እንድታግዟቸው እንግዲህ የነበረው እንግዲህ የተወረረ ህዝብ የተወረረ አገር እገዛ ይፈልጋል። የወደሙ ነገሮችን ማስተካከል ይፈልጋል። እናንተን እገዛ ስለሚፈልግ ግራና ቀኝ ትልልቅ አባቶች አሉ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። እንዴት አደራችሁ? እሺ፣ ሰላም አደሩ። እንዴት አደራችሁ? ቄስም የሙስሊም መሪ በቦታው ላይ ተመልሶ ሐይቅ በሰላም እያከናወነች እንዳለ ነው። አሁንም ቢሆን ወደፊትም እኛ አሁን የተሟላ ሰላም አግኝተን ሀገራችን ወደ ሰላም ተሸጋግራ ለመኖር ነው እኛ ምኞታችን። አሁን ወሎ በጥቅሉ የጀግና ሀገር መሆኑ ሀበሻ ዓለም የመሰከረላት መሆኑ ከማንም ድጋፍ የማጠይቅና ወደፊትም ቁመነዋል የተለካችበትና ያሳየችበት ሁኔታ መሆኑን አሁን እንገልጻለን። ለፋኖችን፣ ለመከላከያችን፣ ለልዩ ኃይላችን፣ ለጠቅላይ ሚኒስትራችን እንዲሁም ወደፊት በጣም በተንቦገቦ በሰላም የምንኖር አድርገን ጸሎታችንን ወደዛው የምናመር መሆኑን እኔ በራሴ በኩል አሳስባለሁ። አመሰግናለሁ። አባት የሶስት ሞትን ለእኔ ተመልካቾች እሽን የካሪሻ ከረም እባላለሁ። አሁን በመጀመሪያ ለእናንተ ተሸዋ ክፍለ ሀገር መጥታችሁ ለዚህ ያከራችሁት ሰዎች በፈጣሪ ስም አመሰግናለሁ። እናንተ አላህ ብራሽ ሆነ ረዘም አድርጎ ግዴታችሁ በጣም እንትና አመሰግናለሁ። እናንተ ግን ይቺን ከተማ በጣም ይሄ ውርውር ፊል በጣም እያስደስታ ነው። ጨለማ ገብተን ነበር። አሁን ወዲህ ንጋቱ ወዲህ ብርሃኑ በእናንተ በፋኖአችን በልዩ ኃይላችን በመከላከያችን በመንግስታችን በእናንተ ጥናት እዚህ ደርሰናል። ከአሁን ወዲህ እንደዲመኛ ሰላሙን ጾለትን እያደረግ ዱዓ እናደርጋለን። እናንተ ደግሞ አላህ ሊያበረታለን ዱዓ እናደርጋለን። አሁን እሳ ብዙ ነገር አገባ ወጣቱ ሁሉ ብዙ ነገር መከላከያ ወሬ ሁሉም ተበላሽቷል። እንዲቀየርልን ማንኛውም ነገር አገሪቱም ደግሞ እርዳታ ተፈልጋለች። ይሄ እንዲደረግልን ወዲህ ለእናንተ ጸሎት እናደርጋለን። አገራችን ሰላም እንዲሆን እዛው ድረስ ደህና እንዲሆን ተውጭም ያሉ ተግቢም ያሉ ተደጋግፈን ወሎ ማለት አርሂብ የምትባባል ሀገር ብትተዋውቁም ባትተዋውቁም አማራ የምትረዳድ ሀገር ስለሆነች ሁሉን ነገር እንዲያምርልን ዱዓ እናደርጋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እግዚአብሔር ይስጥልን። አባታችን ክብር ይስጥልን። እናመሰግናለን። እንደው ግን የነበረው በደል እንደው እንግዲህ የድሮውን ወደ ኋላ ዞሮ ስንል እንግዲህ ትግራይ ላይ አልነጃሽ ያለበት ቦታ ነው። በክርስትና ቢሆን አስምጮን ያለችበት ቦታ ነው። አብረን የነበርን ሰዎች ነን። ሁሉንም ማለት አይደለም፣ ሁሉንም ወንድሞቻችንን መውቀስ አንፈልግም። ወራሪው ኃይል ትዕቢተኛው ኃይል ግን በዚህ ልክ ጉዳት ያደርሳል ብለው አስበው ያውቃሉ? እኛ ምንም አስበን አናውቅም። ይሄ ነገር የብቸኛ ተቀጥሮ ከውጭ የተቀጠረ ከአሜሪካ የተቀጠረ የብቻ የሆነ ነው እንጂ
ትግሬ የሚባለው ነገር አንድ ነጃሽ ነጃሽ የሚባለው ነገር የሀበሻ ሀጅ የሚደረግበት ነጃሽ እስልምና በጣም የመጀመሪያ የተደረገበት አገር ነበር። ባንዲ ምንባላ ባንዲ ምንጣ ነበር። ግን ተቀጥሮ የመጣ ባንዲያ ተቀጥሮ የመጣ ሰውዬ ነው እንዴ ምስክልክል አድርጎ እንዲማማቾችን ያባቃሽ ያጋደላቸው። አሁን በኋላም እንደው እንደዚህ አይነት ያዩት ያን ባለው ጀግንነት የታየው መከላከያው ልዩ ኃይሉ ፋኖ ጥምር ኃይሉ ልሻው የሁሉም የጸጥታ አካላት ያመጡት ውጤት እንደማንደፈር ኢትዮጵያ ሁለተኛ በጠላት እንደማትወረር መማሪያ ሆኗቸዋል። ካሁን በኋላስ እንደው ኢትዮጵያን ለሚከጅሉ ኢትዮጵያን እናፈርሳለን ብለው ለሚከጅሉ ምን መልእክት የሚያስተላልፉለት አለ? ኢትዮጵያን ለማፍረስ የሚከጅሉ እንግዲህ ምንም አይጠርጥሩ፣ አይከጅሉም፣ አይከጀልም። ኢትዮጵያን ለማፍረስ ሁሉም ተጣምሮ የእሳቸው ክፋትነት የእሳቸው አረመኔነት እኛን ሰላሙንም እስላሙንም ክርስቲያኑንም ትንሹንም ትልቁንም አንድ ያርጎናል። ምንም አሁን ታሁን ወደ እንዲያ ጠላት ትንሽ እንኳን ሊበግረንና ሊያሸንፈን ምንም አይችልም። በጣም አመሰግናለሁ። የባላገሩ ማህበርተኞች እንግዲህ በትንሿ ቀጨብ አድርጌ ባለኝ አቅም ያክል እንግዲህ በሞባይል ነው ይህንን ወደ እናንተ እያደረስን ያለ ነው። ለማንኛውም እነዚህ ታላላቅ አባቶች መካከል ተገኝቼ በታላቂቷ ሀይቅ ከተማ ተገኝቼ ቡና እየጠጣሁ የእነሱን ምርቃት አግኝቻለሁ። ኢትዮጵያዊነት አሸናፊነት ነው። ሀይቅ በጣም ሰላም ነች። ሁሉም ቦታ ተንቀሳቀሳችሁ ዘመዶቻቸው እንድጠይቁ አደራ ማለት እፈልጋለሁ። የተጎዱትን የተበተኑትን ወገኖቻችን አለን እንበል ማለት እፈልጋለሁ። በዓለም ዙሪያ ያላችሁ ቤተሰቦቻችሁን ደግፉ አለን በሉ። መደገፍ ማለት ሁሌ እንትን ማለት አይደለም፣ ዘላቂ የሆነ ነገር እንድደግፉ አደራ ማለት እፈልጋለሁ። ብሩክ ጊዜ ሆኑላችሁ። ባላገሩ ተሾመ ነኝ ከሀይቅ ከተማ።